ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሁለት አርብ ሰኔ 14 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው መጥተዋል። በእለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመራረጡ የመረጃ ጥንቅሮቻችን ትኩረት ተከታዮች ናቸው። በትናንትናው ዕለት አዲስ አበባ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አባው ታደሰን ጨምሮ የትውልድ ቦታቸው ከወደ አማራ ክልል የሆኑ ጀነራል መኮንኖች እንደዚሁም የፌዴራል ፖሊስ ኮሚሽነሮች በአዲስ አበባ ከአማራ ተወላጆች ጋር ውይይት አድርገዋል። ይህ ውይይት በብዙዎች ዘንድ የተለያየ ትርጉም ተሰጥቶታል። የውይይቱ መነሻ ምን ይመስላል? የተሰጡ አስተያየቶችስ ምንድን ናቸው? በእለቱ የመረጃ ጥንቅራችን የምናስደምጣቸው ጉዳያችን ነው። ከሰሞኑ በመንግስት የጸጥታ ኃይሎች ግድያ ተፈጸመባት በተባለችው የአማራ ክልሏ ቀራኒዮ ከተማ ነዋሪዎች እጅግ በበዛ የፍርሃት ቆፈን ውስጥ እንደሚገኙ ተናግረዋል። ከዚህ ጋር በተያያዘ የተሰሙ መረጃዎችን የምናገራቸው ይሆናል። ሌሎችም ወቅታዊ ጉዳዮች የእለቱ የመረጃ ጥንቅሮቻችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝ ናቸው። ወደ ቀዳሚ ጉዳያችን እናምራ። ከዛ በፊት ግን ለሸገር ታይምስ አዲስ የሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። የአማራ ክልል ተወላጆች በትናንትናው ዕለት የትውልድ ቦታቸው ከወደ አማራ ክልል ከሆኑ የኢትዮጵያ ሀገር መከላከያ ሰራዊት ቁንጮ ጀነራል መኮንኖች ጋር ውይይት ማድረጋቸው ተሰምቷል። በአዲስ አበባ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አባው ታደሰን ጨምሮ ተወላጅነታቸው ከወደ አማራ ክልል የሆኑ የጦሩ ከፍተኛ ጀነራል መኮንኖች በአዲስ አበባ ከሚኖሩ የአማራ ተወላጆች ጋር ውይይት ማድረጋቸውን የተሰማው የኢትዮጵያ ሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ በትናንትናው ምሽት ለብዙዎች እንግዳ በሆነ መልኩ ያሰራጨው መረጃ የአማራ ክልል ተወላጅ መከላከያ ጀነራል መኮንኖች አዲስ አበባ ከሚኖሩ የክልሉ ተወላጆች ጋር በክልሉ ወቅታዊ ሁኔታ መወያየታቸው ተገለጸ ሲል ነበር የዘገበው። በአማራ ክልል ወቅታዊ ሁኔታን በተመለከተ የክልሉ ተወላጅ የሆኑ የመከላከያ ጀነራል መኮንኖች አዲስ አበባ ከሚኖሩ የአማራ ተወላጆች ጋር መምከራቸው ቢገለጽም የውይይቱ ዝርዝር ርዕሰ ነጥቦች እና የተወያዮቹ የሀሳብ ልውውጥ ግን በይፋ ከመገለጽ ተቆጥበዋል። የመከላከያ ሚኒስቴር በይፋ የማህበራዊ ትስስር ገጹ ላይ ባጋራው መረጃ ውይይቱን የመሩት የክልሉ ተወላጅ የሆኑት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ኮሚሽነር ዘላለም መንግስቴ እንደዚሁም የመከላከያ ሰራዊት ዘመቻ ዋና መምሪያ ኃላፊ የሆኑት ሌተናል ጀነራል በላይ ስዩም ናቸው። በመድረኩ የተሳተፉ የክልሉ ተወላጆች አለ የሚሉትን ችግር በነጻነት በጥያቄም ሆነ በሀሳብም ገልጸዋል ያለው ይህ መረጃ ጥያቄያቸው ለክልሉ መንግስትና ለፌዴራል መንግስት ተደራጅቶ እንደሚቀርብም ጠቁመዋል። ተሳታፊዎቹ ስላነሷቸው ጉዳዮችም ሆነ ጥያቄዎች ሚኒስትሩ ባጋራው መረጃ ያለው ነገር የለም። በቀጣይ የክልሉን ወቅታዊ ሁኔታ በተመለከተ የማጠቃለያ መድረክ እንደሚኖር ያመላከተው የመከላከያ መረጃ በአዲስ አበባ በተደረገው ውይይት ተሳታፊዎች መመረጣቸውንና ባለ 7 ነጥብ የአቋም መግለጫ ማውጣታቸውንም አክሏል። ፕሮግራሙን የመዲናዋ ከንቲባ አዳነች አቤቤ በእንኳን ደህና መጣችሁ ንግግር እንደከፈቱ ና መልካም ውይይት እንዲሆን በመመኘት መድረኩን ለአወያዮችና ተወያዮቹ በመስጠት በክብር መሸኘታቸውን ከመከላከያ ሚኒስቴር የተገኘው መረጃ ያመለክታል። ከዚህ ቀደም የመከላከያ ጀነራል መኮንኖች የተወለዱበትን አካባቢ ወክለው አዲስ አበባ ላይ ከዜጎች ጋር ውይይት አደረጉ የሚል ዘገባ እንደዚሁም የውይይት መድረክ ተዘጋጅቶ የነበረ ስለመሆኑ ብዙዎች ጥርጣሬ አላቸው። ይህንን ተከትሎ ነው በትናንትናው ዕለት የአማራ ክልል ተወላጅ ጀነራል መኮንኖች በአዲስ አበባ የሚኖሩ የክልሉ ተወላጆች ጋር ውይይት አደረጉ የሚለው የመከላከያ ሰራዊት ዘገባ ብዙዎችን ያስደነገጠው። ምንም እንኳን የውይይቱ አንኳር ነጥቦች በይፋ ያልተጠቀሱ ቢሆንም ዋነኛ አጀንዳ ይሆናሉ ተብለው በመላምትነት ከተቀመጡ ርዕሰ ነጥቦች መካከል በአማራ ክልል እየተካሄደ የሚገኘው ግጭት፣ በክልሉ ታውጆ የነበረው የአስቸኳይ ጊዜ አዋጅ እንደዚሁም የወደፊቱን የክልሉን እጣ ፈንታ በተመለከተ ይሆናል የሚለው ጉዳዮች አሉበት ተብለዋል። ከዚህ ባለፈም በአማራ ክልል ታውጆ የነበረውና እንደየአስፈላጊነቱ በሌሎች ክልሎች እንደዚሁም በአዲስ አበባ ላይ እንዲሰራ ታስቦ የነበረው የአስቸኳይ ጊዜ አዋጅ በአዲስ አበባ ከተማም የአማራ ተወላጆች ጦርነቱን እንደዚሁም አስቸኳይ ጊዜ አዋጁን ተከትሎ መታሰራቸው የሚታወስ ሲሆን በአዲስ አበባ የሚኖረው የአማራ ተወላጅ በጉዳዩ ዙሪያ ሊያንጸባርቅ የሚችላቸው ሀሳቦች ይኖራሉ በሚል መላምት ተሰጥተዋል። በክልሉ ታውጆ የነበረው አስቸኳይ ጊዜ አዋጅ 10 ወራትን ካስቆጠረ በኋላ ከጥቂት ሳምንታት በፊት የተጠናቀቀ ቢሆንም በአማራ ክልል አሁንም ድረስ በኮማንድ ፖስት የሚመራ የአስተዳደር መዋቅር እንዳለ እየተገለጸ ይገኛል። ከዚህም ባለፈ በክልሉ የተለያዩ አካባቢዎች የተኩስ ልውጦች እንደቀጠሉ ሲሆን ከተኩስ ልውጡ ማግስትም ሆነ በግጭት ወቅት የንጹሃን ዜጎች ህልፈተ ህይወትና እንግልት እንደዚሁም ሰቆቃ መሰማቱን ቀጥሎ ይገኛል። ለአብነት ያክል ከቀናት በፊት ንጹሃን ዜጎች በመንግስት የጸጥታ ኃይሎች ተገለውባታል በተባለችው ቀራኒዮ ከተማ ነዋሪዎች በከፍተኛ የፍርሃት ቆፈን ውስጥ ይገኛሉ ተብሏል። በቀራኒዮ ከተማ በመንግስት ኃይሎች የተፈጸመውን አሰቃቂ ግድያ ተከትሎ ነዋሪዎች በፍርሃት ውስጥ መሆናቸውን የተገለጸው በአማራ ክልል ምስራቅ ጎጃም ዞን ቀራኒዮ ከተማ ከሳምንት በፊት ሰኔ 7 ቀን 2016 ዓ.ም የተፈጸመውን አሰቃቂ ግድያ ተከትሎ ነዋሪዎች በፍርሃት ውስጥ መሆናቸውን አዲስ ስታንዳርድ ዘግቧል። ግድያ የተፈጸመው በቤተ ክርስቲያን አቅራቢያ በሚገኝ ቦታ የመቃብር ጉድጓድ በመቆፈር ላይ በነበሩ ሰዎች ላይ መሆኑንም ከዚህ ቀደም የተለያዩ መገናኛ ብዙሃን በወጡት ዘገባ ይፋ አድርገው ነበር። ከግድያ በኋላ በከተማ ያለው ሁኔታ ምን ይመስላል፣ የህዝቡ ስሜት ምን ይመስላል ስንል ጠይቀናል ያለው
የአዲስ ስታንዳርድ ዘገባ ኑዋሮቹ አሁንም ጭንቀት ውስጥ ነን፣ ምንም እንደሚመጣ አናውቅም ሲሉ ገልጸው የከተማው ድባብ ያስጠላል፣ ያስከፋል፣ ከተማው ቀዝቅዟል ሲሉ መናገራቸውን አትተዋል። ህዝቡ ተስፋ የቆረጠበት ሁኔታ አለ ሲሉ የገለጹት የከተማው ነዋሪዎችና የእንማኞች የሞቱት ሰዎች ከፖለቲካ ከትግልም ዓለም ነጻ የሆኑ ናቸው። የቤት ጭቃ በመምረግ ከመኪና ዕቃ በማውረድ የሚተዳደሩ ናቸው። አንድ በግምት ከ12 እስከ 14 ዓመት የሚሆነው ዲያቆን ከተገደሉት መካከል ይገኝበታል ሲሉ ለዘገባው መናገራቸውን ተመልክተናል። ከዚህ አስቀቂ ክስተት ማግስትም የፍርሃት ቆፈኑ አሁንም አልለቀቀንም ሲሉ ነዋሪዎቹ አክለዋል። በወቅቱ ጥቃት በተፈጸመበት ቦታ በመድረስ አስክሬኖችን ካነሱት ሰዎች አንዱ ነኝ ሲሉ የገለጹት አንድ አይን እማኝ በተገደሉት ሰዎች አስክሬንና በፈሰሰው ደም ተሸፍነው የተረፉ ሶስት ሰዎች መገኘታቸውን አስታውቀዋል። የመከላከያ ሰራዊት አባላቱ ጥይት መተኮስ ሲጀምሩ በአካባቢው የነበሩ በርካታ ሰዎች ሸሽተው መሄዳቸውን አመላክተዋል። ስማቸው ለደህንነት ሲሉ እንዳይጠቀስ የጠየቁ ስለ ሁኔታው ለዘገባው ማብራሪያ የሰጡ ነዋሪና የአይን እማኝ ከሞጣ ተነስተው በቅራኔው በኩል በፓትሮል ባለስልጣናቱን ይዘው በሚጓዙ ተሽከርካሪዎች ላይ የፋኖዎች በፈጸሙት ጥቃት የተቆጡ የመከላከያ ሰራዊት አባላት ወደ አካባቢው በመምጣት ነው ግድያውን የፈጸሙት ብለዋል። ከ85 ዓመት በላይ የመናቸው መነኩሴ ሞትን ተከትሎ እድርተኞች የመቃብር ጉድጓድ ሲቆፍሩ ነበር። የመከላከያ ሰራዊት አባላቱ እንደመጡ መቃብር እየቆፈሩ እንደሆነ ቢነገራቸውም ዝም ብለው እየተተኮሱባቸው በተአምር በሚባል መልኩ ከተረፉ ሁለት ሰዎች መካከል ሰምቻለሁ ብለዋል። ወዲያውኑ ስድስት ሬሳ አንስተናል፣ አንደኛውን ለሕክምና ብሄድም አልተረፍም ያሉት የአይን እማኙ ሁለት ሰዎች መቁሰላቸውንም ጠቁመዋል። የመከላከያ ሰራዊትና ሌሎች ባለስልጣናት ጥቃቱ ከተፈጸመ ከሁለት ቀናት በኋላ ሰኔ 9 ቀን 2016 ዓ.ም መጥተው ነበር የሚሉት ነዋሪው የመጡት ግን ህዝቡን ለማነጋገር ሳይሆን በከተማዋ የነበረ አንድ የታጠቀ ሰው አፍነው ለመውሰድ ነበረ። አፍነው ከወሰዱት በኋላ ከከተማ ውጭ ገለውታል። እርግጥ የተገደለው ታጋይ ነው፣ መሳሪያም የታጠቀ ነው ሲሉም ነው የጠቆሙት። ከተማ ላይ የመንግስት መዋቅር የለም። ፋኖች የራሳቸውን አደረጃጀት ፈጥረው በህዝብ የተመረጠ ጊዜያዊ ግጭት አስወጋጅ ኮሚቴ የሚል ተቋቁሞ የከተማ ህዝብ በሱ እየተመራ ይገኛል ሲሉም ነው ነዋሪው ያስረዱት። የከተማ ሌላኛ ነዋሪና አዲስ ስታንዳርድ አነጋገርኳቸው ያላቸው የጤና ባለሙያ ይህንን አረጋግጠዋል። በጥቃቱ ሳቢያ ጉዳት የደረሰባቸው ሁለት ነዋሪዎች በከተማ በሚገኝ ጤና ጣቢያ ክትትል እያደረጉ መሆናቸውን በመግለጽ ለጉዳት የሚያጋልጥ አይደለም፣ ቀለል ያለ ጉዳት ነው ሲሉም ነው የጠቆሙት። ባሳለፍነው ሳምንት በምስራቅ ጎጃሟ ቀራኒዮ በተጨማሪ የመከላከያ ሰራዊት አባላት እሁድ ሰኔ 9 ቀን በምዕራብ ጎጃም ዞን ጃቢ ጠና ወረዳ ጅጋ ከተማ በፈጸሙ ጥቃት መምህራንና የባንክ ቤት ሰራተኞችን ጨምሮ በርካታ ሰዎች መረሸናቸውን ሁለት የአይን እማኞችና ከተማን ወክለው የህዝብ ተወካዮች ምክር ቤት የገቡት አቶ አበባው ደሳለኝን ዋቢ በማድረግ ቢቢሲ ዘግቦ ነበር። እስካሁን ስም ዝርዝራቸውና ስራቸውን በእጃችን የደረሰን 13 ሟቾች አሉ፣ ሁለት ደግሞ የቆሰሉ ናቸው በማለትም ከምዕራብ ጎጃም ዞን ጅጋ ምርጫ ክልል ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት አቶ አበባው ደሳለኝ እንዳረጋገጡለት ቢቢሲ በዘገባው አካቶ ነበር። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ከዚህ ጉዳይ አልወጣንም። እናት ፓርቲ፣ የመላ ኢትዮጵያ አንድነት ድርጅት መያድ፣ ኢህአፓና የአማራ ጊዮናዊ ንቅናቄ የመንግስት ኃይሎች በምዕራብ ጎጃም ዞን ጅጋ ከተማ ውስጥ ባለፈው ሰኔ 9 ቀን በንጹሃን ላይ የፈጸሙት ግድያ በአስቸኳይ በገለልተኛ አካል እንዲጣራና አጥፊዎች ለህግ እንዲቀርቡ በትላንትናው ዕለት ባወጡት የጋራ መግለጫ ጠይቀዋል። ፓርቲዎቹ ወታደሮች ጉህ በተባለ ሆቴል በመመገብ ላይ የነበሩ 12 ሰላማዊ ሰዎችን አሰልፈው ረሽኗል በማለት ነው የከሰሰው። የመንግስት ወታደሮች በሰላማዊ ሰዎች ላይ የበቀል እርምጃ የወሰዱት ከጅጋ ከተማ ወጣ ብሎ ከፋኖ ታጣቂዎች ጋር የተኩስ ልውውጥ ካደረጉ በኋላ እንደሆነም ፓርቲዎቹ ጠቁመዋል። ከተገደሉት ሰዎች መካከልም የባንክ ሰራተኞች፣ መምህራንና የጉልበት ሰራተኞች እንደሚገኙበት የገለጹት ፓርቲዎቹ የመንግስት ኃይሎች ስድስት ሰዎችን ከንግድና ከመኖሪያ ቤቶች ጭምር እያስወጡ ረሽነዋል ብለዋል። ሁለት በጥይት ተመተው የቆሰሉ ሰዎች በባህር ዳር ፈለገወት ሆስፒታል ሕክምና እየተከታተሉ እንደሚገኙ ነው የጠቆሙት። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን አመሰግናለን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።